ሰላም ሰላም ውድ ተማሪዎችና የቻናሉ ቤተሰቦች ሰላማችሁ ይብዛ ያልኩኝ ወደ ዛሬ ትምህርት ተገባለሁ የዛሬ ትምህርታችን ዩኒት 4 population of ethiopia and the whole the first topic is ከጥንት ጊዜ አንስቶ የሰው ልጆች ቁጥር በከፍተኛ ሁኔታ እያደገ ይገኛል የህዝብ ቁጥር እድገት ለመክታት የተለያዩ አይነት ፖሊሲዎችን ተዘጋጅተዋል በዝዶን ፖለቲካል ሶሻል ኢኮኖሚክ ሚሊተሪ ኮንሲደሬሽን ስቴት ማንስ ን ቲንከርስ ሀልድ ኦፒኒን ቱ ሪታር ፖፕሌሽን ግሮዝ የተለያዩ ሀገራት መንግስታትና የተለያዩ አይነት አሳቢዎች ወይም ፊሎሶፈሮች የተለያዩ አይነት ኮንሲደሬሽኖችን በመውሰድ የህዝብ ቁጥሩን ለመገደብ የተለያዩ አይነት ሀሳቦች የሰነዘሩ ቆይተዋል እስከ ዛሬ ድረስ ዲዩ ቱ ኮንዲሽን ከላይ ባሉ ምክንያቶች ስቴት ማነሴ ን ፖሊሲስ የሀገራት አስተዳዳሪዎች ምሁራኖች ፖሊሲዎችን በተለያዩ አይነት ሁኔታ ቀርጸዋል ፖሊሲስ አር ቤስ ፎር ሞደርን ፖፕሌሽን ፖሊሲዎች እነዚህ ፖሊሲዎች ለዘመናዊው

እንዲሁም ይሄን ያህል ፖፕሌሽን ነንበር በምን አይነት መንገድ ህይወቱ ሰስቴን ማድረግ ይችላል የሚለውን ሀሳብ ወይም መርጥ ለመመለስ ነው አንደኛው ሁለተኛ ሀው ፖፕሽን ግሮት ግሮ ሶ ሶሽ ኢኮኖሚክ ኦፍ ካንትሪስ የሀገራት ማህበራዊና ኢኮኖሚያዊ ጉዳዮችን እንዴት የህዝብ ቁጥር ይገታዋል ወይም ዴተርማይን ያደረጓል የሚለውንም ለመመለስ ፖፕሌሽን ቲዎሪ የግድ አስፈላጊ ነው ሶስተኛ ሀውዱ ባዮሎጂካል ኢኮኖሚክ ሶሻል ፖለቲካል ፋክተር ዴተርማይን ፖፕሌሽን ግሮዝ ሮት ሬት እንዴት ነው ባዮሎጂያዊ ኢኮኖሚያዊ ማህበራዊ ና ፖለቲካዊ ተጽዕኖዎች የህዝብ ቁጥር እድገትን ሊገታ የሚችለውን የሚለው ሀሳብ ይዳሰሳል ማለት ነው ከነዚህ ቲዎሪዎች የመጀመሪያው ቲዎሪ ማልቱዥያን ፖፕሌሽን ቲዎሪ ይባላል

ከምግብ ምርቱ ጋር የሚመጣጠን አይደለም የህዝብ ቁጥሩ በከፍተኛ ሁኔታ ይጨምራል የምግብ አቅርቦቱ ደግሞ በዝቅተኛ ሁኔታ ይጨምራል የሚል ሀሳብ አስቀምጧል በሱ አመለካከት ወይም በሱ እምነት ሂ ት ፎር ሰፕላይ ግሮ ኢን በሱ አመለካከት የምግብ አቅርቦት ወይም የምግብ እድገት ወይም የግብርና እድገቱ አርቲሜቲክ በዝቅተኛ ደረጃ ያደገ ነው በሲንግል ሬት ያድጋል ነገር ግን የህዝብ ቁጥሩ ግን የሚያድገው በደብል ሬት ነው ወይም በጂኦሜትሪክ ፕሮግሬሽን ነው ያ ማለት የምግብ አቅርቦቱ አንድ ሁለት ሶስት አራት አምስት ያለ ሲሄድ የህዝብ ቁጥሩ ደግሞ ሁለት አራት ስምንት አስራ ስድስት ሰላሳ ሁለት ያለ በከፍተኛ ደብል ያደረግ ይሄዳል ስለዚህ ፖፕሌሽን ውድ አውትስትሪ ፉድ ሰፕላይ አንቲል ካታስትሮፊ ኦከር ይላል እንግዲህ የህዝብ ቁጥሩ በከፍተኛ ሁኔታ ይጨምራል እስከ ችግሮች እስከሚከሰቱ ድረስ ያ ማለት ጦርነት ረሃብና ቸነፈር እንዲሁም በሽታዎች እስከሚከሰቱ ድረስ የዝ ቁጥሩ በከፍተኛ ሁኔታ የጨመረ ይሄዳል ይላል ካታስትሮፊስ ካታስትሮፊ ሲንክሉድ ፋሜን ዲዚዝ ን ዎር ካታስትሮፊ ብሎ የጠራቸው ቶማስ ሮበርት ማልተስ ፋሜን ረሃብ ዲዚዝ በሽታና ጦርነት ይሆናሉ ማለት ነው ቶማስ ሮበርት ማልተስ was an influential English economist who founded the science of modern demography. His theory, which appeared in 1978 in an essay on the principle of population, was an important work that marked the beginning of modern population theories. Thomas Robert Malthus, English economist, Sihan, when ሞደርን ዲሞግራፍ የሚባለውን ሳይንስ የመሰረተው ሰው ነው መሰረቱ የጣለ ሰው ቶማስ ሮበልት ማልተስ ነው ስለዚህ ቶማስ ሮበልት ማልተስ ዴቨሎፕ ያደረገው ቲዮሪ ዘ ፕሪንስፕል ኦፍ ፖፕሌሽን ተብሎ ይጠራል ዘ ፕሪንሲፕል ኦፍ ፖፕሌሽን ቴዎሪ እንግዲህ ይሄ ማለት ነው ፖፑሌሽን ነምበሩ ቢጭ ሲጨምር የምግብ አቅርቦቱ በከፍተኛ ሁኔታ ይጨምራል የዚህ መጨመር ደግሞ የምግብ ስርጭቱ በእያንዳንድ ሰው የሚደርሰው በጣም ዝቅተኛ ይሆናል ይሄ ደግሞ ወደ ወደ ሞት እና ዴይዝ ይመራናል ይሄ ሞት ደግሞ በአንድ ነገር ውስጥ ያለ የወሊድ መጠን እንዲቀንስ ያደርጋል ስለዚህ በሌላ እንግል ዲክሪዝ ኢን ፖፕሌሽን ግሮዝ ሬት የህዝብ ቁጥሮ በዚህ መንገድ መቀነስ ይቻላል ናራል ይላል ሶ ኢን ኢሴ ማልተስ ፑት ፎርዋርድ ዘ ፎሎንግ ስሪ ቤዚክ ፕሮፖዚሽንስ እንግዲህ ቶማስ ሮበርት ማርተስ ያቀረባቸው ሶስቱ ፕሮፖዚሽኖች እነዚህ ናቸው አንደኛ ፓሽን ቢትዊን እንደ ሀሳብ ያቀረባቸው አንደኛ ፓሽን ቢትዊን ሴክስ ኢዝ ኢኒቪተብል ኤንድ ዩኒቨርሳል በሁለት ጾታዎች መካከል በወንድና በሴት መካከል ያለ መቀራረብ ወይም መሳሳብ ማስቀረት አይቻልም ኢኒቪታብል እንዲሁም ይሄ ዓለም አቀፋዊ ነው ይላል አንድ ሁለተኛ ፉድ ፕሮዳክሽን ኢዝ ሊሚትድ የምግብ አቅርበቱ በጣም ውስን ወይም የተገደበ ነው ይላል ሶስተኛ ይህ ፖፕሌሽን ግሮዝ አውትስትሪፕ ዘሚንስ ኦፍ ከሰብስታንስ ፖዘቲቭ ቼክ ዊል አፕላይ ይላል እንግዲህ እነዚህ ሶስቱ ላይ ተመርክዞ ነው ፕሪንስፕል ፖፕሌሽን ፕሪንስፕል ኦፍ ፖፕሌሽን ቴዎሪ ያወጣው ማለት ነው አንደኛ ወደ ጾታዎች መካከለ ያለ መቀራረብ ማስከረት አይቻለም ሁለተኛ የምግብ አቅርቦቱ በጣም ዝቅተኛ ነው ሶስተኛ ፖዚቲቭ ቼኮችን አፕላይ እናደረጋለን የሚሉ ሀሳቦችን ይድ ያስቀምጠዋል ማለት ነው ዘ ፕሪንስፕ ኦፍ ፖፕሌሽን ካታስትሮፊ ሪፈርድ አስ ቼክስ እንግዲህ ፖዚቲቭ ቼክ ያስቀመጣቸው ካታስትሮፊ አደጋዎች ናቸው ማለት ነው የህዝብ ቁጥሩ በጣም የጨመረ ሲሄድ የህዝብ ቁጥሩን የሚቀንሱ ምክንያቶች ፖዘቲቭ ቼክስ ወይንም ካታስትሮፊ ይላቸዋል እነዚህ ፖዘቲቭ ቼኮች ወር ፋሜን ዲዚስ ሚዝሪ እነዚህ ናቸው ማለት ነው ስለዚህ ሰዎች ቁጥሯቸው የፈለገው ቢጨምር አያሳስብም በራሳቸው ጊዜ ይጠፋሉ የሚል አመለካከት የያዘ ነው ማለት ነው ይህ ቲዮሪ ወይም ቶማስ ሮበልት ማልተስ ያወጣው ቲዮሪ ማለት ነው ለዛ ነው ፔሲሚስቲክ ቪው አለው የተባለው ወይም ኔጌቲቭ ቪው አለው የተባለው ማለት ነው ፖዚቲቭ ቼክስ ኮንትሮል ፋስት ፖፕሌሽን ሮ ንድ ሜንቴን ባላንስ ቢትን ፖፕሌሽን ንድ ሪሶርስ ቼክ የሚባሉት አንደኛ የህዝብ ቁጥሩ ፈጣን የህዝብ ቁጥር እድገትንና የህዝብ ቁጥር ይገታሉ እንዲሁም በሰዎችና በሰው ልጆች ቁጥርና አገሪቱ ባላት ሪሶርስ መካከል ባላንስ እንዲፈጠር ምክንያት ይሆናሉ ዋን ዎር ዲዚዝ ን ፋሚን ማለት ነው ፕሪቨንቲቭ ካታስትሮፊ ሂመን ቢንግ ሹድ አዶፕት ፕሪቨንቲቭ ቼክስ ፕሪቨንቲቭ ቼክስ ማለት የህዝብ ቁጥሩ ሳይጨምር ህዝብ ቁጥሩ በመጨመር ላይ ያለ ይህን ለመክታት የምንጠቀማቸው መንገዶች ፕሪቨንቲቭ ቼክ ይባላሉ አስቀድሞ መከላከል ማለት ነው ተሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው አመለካከት ማለት ነው ስለዚህ የህዝብ ቁጥሩ ከመምጣቱ ከመጨመሩ በፊት ቀደም ብለን ለምንከላከልባቸው መንገዶች ፕሪቨንቲቭ ቼክ ይባላሉ ስለዚህ በሮበርት ማልተስ አመለካከት እነዚህ ሞራል ርስትሬንትስ ይባላሉ የሰዎች ሞራል መምታት ወይም መግደል ማለት ነው ሙላርስትን ይነትንክሎድ ሌት ሜሪጅ ሰዎች ዘጊቱ እንዲያገቡ ማድረግ አቮይድ ሴክስል ኮንታክት ቢፎር ሜሪጅ ከጋቢጃ በፊት ግብሰገኙነት እንዲያውቀቡ ማድረግ ሀፍወርጅደ ትንሽ ልጆች እንዲኖራቸው ማድረግ የሰዎችን መብት ይገድባል ማለት ነው ፕሪንስፕል ፖፕሽን ስለዚህ ቶማስ ሮበርት ማርተስ ሁለት አነት ሜትሮች ይጠቀማል አንደኛው የዚ ቁጥር በጣም ከጨመረ ይህን ቁጥር ለመቀነስ ፖዘቲቭ ቼክ የተባሉት ዎር ፋሚኒ ና ዲዚዝን መጠቀም ይላል አንድ ሁለተኛው ሞራል ርስትሬንትስ የሚባሉ አሉ እነዚህ ፕሪቨንቲቭ ቼክ የሚባሉት ማለት ነው ዚ ቁጥሩ እንዳይጨምር ሊሚት ማድረጊያ መንገዶቹ ፕሪቨንቲቭ ቼክ እንላቸዋለን ከጨመረ በኋላ ደግሞ የምንቆጣጠርባቸው መንገዶች ካታስትሮፊ ወይም ፖዘቲቭ ቼክ ብለን እንጠራቸዋለን ማለት ነው ስለዚህ በማልተሳሰሳሰብ በቶማስ ሮበርት አስተሳሰብ ፋሚሊ ፕላኒንግ መጠቀም ወግዝ ወይም ክልክል ነው ሶ ማልተሳጊነስ ፋሚሊ ፕላኒንግ ኦር ኦል አርቲፊሻል እነዚህ መንገዶችን ይገድባል ማለት ነው ቶማስ ሮበልት ማልተስ ዘ ፕሪንስፕል ኦፍ የህዝብ ቁጥር በከፍተኛ ሁኔታ ይጨምራል ራሱን ደብል ደብል ይጨምራል ነገር ግን የምግብ አቅርቦት ደግሞ በሲንግል ሬት ይጨምራል ይላል ይሄ ደግሞ ኢምባላንስ ሊድስ ኦቨር ፖፕሌሽን በህዝብ ቁጥሩና በምግብ አቅርቦቱ መካከል ኢምባላንስ ሚዛናዊ ያልሆነ ትስስር ስላለው ይሄ ወደ ተመራ ወደ ኦቨር ፖፕሌሽን ወይም በጣም ብዙ ህዝብ እንድኖሩ ምክንያት ይሆናል ይላል ይሄ ደግሞ ኮሬክት ማድረግ የሚችለ ማስተካከል የሚቻለው አንደኛ ፕሪቨንቲቭ ቼክ በመጠቀም ሁለተኛ ፖቶቲቭ ቼክ በመጠቀም ነው ይላል ፕሪቨንቲቭ ቼክ ብለን መንጠራቸው ፕሪቨንቲቭ ቼክ ብለን የምንጠራቸው የህዝብ ቁጥሩ እንዳይጨምር መከላከያ መንገዶች ማለት ነው ለምሳሌ በዘመናዊ ሰዎች ክንን ይወስዳሉ ፅንስ ለማስወረድ ወይንም ወሊድ እንዳይከሰት ማለት ነው ስለዚህ በማልተሳሳት ደውም ፕሪቨንቲቭ ቼክ ይባላሉ እነዚህም ናራል ናቸው ሌት ሜሬጅ ቼስቲ ሞራል ሪስትሬንትስ ይባላሉ ነገር ግን ፖዘቲቭ ቼክ የሚባለው ደግሞ ህዝብ ቁጥሩ ከጨመረ በኋላ በምን መንገድ መቀነስ ይቻላል አንደኛ ሚዝሪ ለምሳሌ ረሃብ ቸነፈር በማድረግ የተለያዩ በሽታዎችን ላይክ ዲዝዝ በእነዚህ ምክንያት በጦርነት በረሃብ በጎርፍ በቮልካኒዝም በተፈጥሮዊ አደጋዎች እነዚህን ባላንስ ማድረግ ይቻላል ይላል ስለዚህ በዚህ ምክንያት ቶማስ ሮበልት ማልተስ ፔሲሚስቲክ ቪው አለው ብለናል ማለት ወይም ኔጌቲቭ ቪው አለው ብለናል ማለት ነው ስለዚህ ሁለት አይነት ሜትድ ይጠቀማል ፕሪቨንቲቭ ፖቲቭ ክስ ፕሪቨንቲቭ ክስ ስንል እንዳይከሰት አስቀድሞ መከላከል ማለት ነው የህዝብ ቁጥሩ በከፍተኛ ውደት እንዳይጨምር መከላከል ማለት ነው ፖዘቲቭ ቼክ ደግሞ ከተከሰተ በኋላ የህዝብ ቁጥሩ መንቀንስበት ሜካኒዝሞች ናቸው ማለት ነው ለምሳሌ ኮሮና ቫይረስ ብንወስድ ኮሮና ቫይረስ አለማችን በከፍተኛ ሁኔታ አጥቅተዋል ብዙ ሰው ገለዋል ስለዚህ በቶማስ ሮበርት ማልትስ አስተሳሰብ ይሄ ምንድ ማለት ነው ፖዘቲቭ ቼክ ነው ማለት ነው ተከታተላችሁኝ አመሰግናለሁ ቀጣ እያለውን ማጠቃለያ እንድተከታተሉ በአክብሮትና በትትና ጠይቃለሁ ቴንኪው ላይክ ሰብስክራይብ እንዲሁም ሼር ማድረጋችሁን In that respect, thank you.